يمرمرا هيدتن بنوزد كزيفيت بسباي مبتنا بكبار مسنا تترترو يتيازوتن بتلاي ك ميتي غار بتياز بهولم گودوش لاي كس مسرتنا قري مرمرا يودي سرا ميتايقو الو گن بهولم گودوش لاي كس تمسرتو بفرد بيت لاي نو ميگنيو يتغواتتو ي كسباي مبتسات انصار كس يالتمسرتبت عال بتلاي كبيراي مرجا غار تايزو የቀዳማዊ ምርመራ በፍርድ ቤት እየተደረገ ያለበትና ተጠርጣሪዎችንም በተሟላ መልኩ ቁጥጥር ስር ለማዋል በተደረገው ሂደት የነበረው ሁኔታ ነው ያለው። በዚህኛው ጉዳይ ላይ አብዛኛው ጉዳይ በጣም በዛ ከተባለ ከሁለት ጊዜ በላይ ጊዜ ቀጠሮን ጠይቀም አሁን ምርመራ ያጣራንባቸው ማለት ነው። ኦልሞስት አንዳንዶቹ ክስም የተዘጋጀበት ሁኔታ ነው ያለው። ምናልባት ተጠርጣሪዎችን ከያዝን በኋላ የሚፈጠሩ አዲስ ያልታወቁ ወይ ደሞ ያልተዳሱ ጉዳዮች ካላጋጠሙን በስተቀር ከዚህ ፊትም ስንል እንደነበረው በተቻለ መጠን ከማሰራችን በፊት ምርመራ በማጣራት እና ማስረጃ በማሰባሰብ እና ጥናት በማድረግ ነው ስራው የተሰራው። እነዚህን ተጠርጣሪዎች ይዘነው ምርመራ ጀመርን ቀን ይዘነው ቢሆን ኖሮ 3 ወር በምርመራ ላይ ነበሩ ለማለት ነው። አሁን ግን በተቻለ መጠን ባጭር ጊዜ ውስጥ ክስ ለመመስረት ነው ጥረት እናደርገ የነበረው። አብዛኛው በነዚህ ጉዳዮች ላይ የሰው ምስክር ተቀበለናል ቃላቸውን የሰነድ ማስረጃዎችን አሰባስበናል የሚቀር የተጠርጣሪዎችን ቃል መቀበልና ከነሱ ጋር የተያዘ ቀደም ያነሳውት የንብረት እና የመሳሰሉትን ለመለየትና በክሱ አካተው አንዳንዶቹ የኦዲት ማስረጃዎችን ይፈልጉ ያሉ ቢኖሩም ከዚህ በፊት የተደረጉት ኦዲቶች በመጠቀም ክስ ለመስረት በሚያስችለን ደረጃ ላይ ነው ያለውና በዚህ ሂደት ላይ ነው ያለውና በቀጣይም በምርመራ ሂደት ላይ ያሉ ትላልቅ ጉዳዮች አሉ። በእጃችን ግን ቀደም እንዳልኩኝ የኦዲት እና ሰነድ ማሰባሰብና ስራዎቹን በተቻለ መጠን ጥፋተኛውን በለየ መልኩና የተመዘበረውን ሀብት ለይቶ ለህግ ለማቅረብ በመናደርገው ሂደት ላይ ወደ ከመያዛችን በፊት የሚደረገው የሚወስደው ጊዜ ረጅም ነው። ስለዚህ እሱ ላይ ነው ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው። ከዚህ ጋር ታይዞ የሀገሪቱን ሀብት የመዘበሩ ሌሎች ትላልቅ እንደተባለው ያው ቀደም እንዳልኩኝ በዋናነት የመንግስት ንብረት የሚመዘበረው ትልቁ የግዢ ሂደት ላይ ነው። የግዢ ሂደቱ የሚፈጸመው ደግሞ በመንግስት እንደመሆኑ መጠን ግዢ ከግዢ ቀጥሎ በኮንስትራክሽን እና በሌሎች ታጅነት ያላቸው የመንግስት ወጪን በአግባቡ ስራ ላይ ከመዋል አንፃር የሚነሱ እና በብድር በመሳሰሉት ጉዳዮች ጋር የሚያያዙ ናቸው። ኦልሞስት በእነዚህ ሁኔታ የሚታዩትን በሙሉ ምርመራውን ጀምረናል። ግን ቀደም እንዳልኩኝ ሰፊ ጊዜ የሚወስዱ ናቸው። ሰፊ ጊዜ እንደመወሰዳቸው መጠን እነዚህን በሙሉ ባንድ ጊዜ ወደ ስራ ብናስገባም ምናስቀጣም መሆን አለበት። ሁለተኛ ደግሞ የተዘረፈውንም ሀብት ምናስመልስ መሆን አለበት። ዋናው አላማ ማሰር አይደለም። ዋናው አላማ የተመዘበረውን የመንግስት ንብረት ማስመለስ ነው። የመንግስት ሀብት ማስመለስ ነው። ከዚህ ስንል እንደነበረው አንዳንዶቹ ከሀገሮችም የመንግስትን ሀብት የሚያስቀምጡ ኢንቨስት የሚያደርጉ እንዳሉ ከዚህ ባደረግነው ምርመራ የለየንበት ሁኔታ አለ። ከተለያዩ ሀገሮች ጋርም እየተነጋገርን ያለንበትና ለማስመለስ ጥረት እያደረግን ነው። ምክንያቱም በእኛ እጅ ያለ በሌሎች ሀገር እጅ የሚገኝ የዛን ሀገር ህግ፣ የዛን ሀገር አሰራር፣ የዛን ሀገር ፈቃደኝነት የሚጠይቁ አሉ። ከዚህ በተጨማሪም ሌሎች ዓለም አቀፍ ህጎችንና የዓለም አቀፍ ይሄን ስራ የሚሰሩ ተቋማትንም የተለያየ ግንኙነት መፍጠርና ማስፈጸም ያስፈልጋል። በተለይ በፍትህ ስርዓቱ ውስጥ የተመዘበረ ወይ ደግሞ የጠፋን የመንግስት ንብረት የሚያስመልስ በፍትህ ስርዓቱ ውስጥ በአግባቡ ተደራጅቶ ይህን ስራ ሲሰራም የነበረ አካል አልነበረ። በዓለም አቀፍም በአገር ውስጥም ማለት ነው። ይህን አካል በእኛም ስር አድርገ ነው በአገር ውስጥም በውጭ ሀገርም የተመዘበሩትን የመንግስት ሀብቶችን የማስመለስና ወንጀሉንም ለመከላከል በዋናነት ሰው ማሰር አንድ ነገር ሆኖ ጥፋት ያጠፋውን በህግ የማስቀጣት አንድ ነገር ሆኖ የተመዘበረውን ንብረት ደግሞ ማስመለስ ሌላኛው አላማ ተደርጎ የተሰራ ነውና
በዚህ ላይ መንግስትም ቁርጠኛ ነው እኛም ስራውን የጀመርንበት ሁኔታ ነው ያለው ከዚሁ ጋር የተያዘው በተለይ ከመጨረሻ ላይ ተነሳው ይሄንን ስራ ስንሰራ በኮሚቴ አይደለም ወይ ደግሞ በዘመቻም አይደለም ባክሎግም ማጥራት አይደለም የሙስና ወንጀል ወደፊት አይደለም የሚፈጸመው ስራው ከተሰራ በኋላ የሚፈጸም ነው ስለዚህ በየለቱ የሚፈጸም ነገር አይደለም በተቻለ መጠን ወንጀሉን መከላከል እና ወንጀሉ እንዳይፈጸም ማድረግ አንድ ነገር ነው ግን ወደፊት የሚሰራ ነገር አይደለም የግድ ወደ ኋላ ተመልሶ የተገዙ የተፈጸሙ ድርጊቶችን ማጥራትና መፈተሽ ያስፈልጋል ስለዚህ በዛ አግባብ እንደመሆኑ መጠን በዚህ ጉዳይ ላይ ባክሎግ የሚባል ነገር ሳይሆን የተሰራው ስራ በአግባቡ ህግን ተከትሎ በህግ መሰረት ነው የተሰራው ነው የመንግስትና ህዝብን ጥቅም ባስከበረ መልኩ ነው የተሰራው ወይ የተፈለገውን አገልግሎት የሚሰጥ አገልግሎት ኦር እቃ ነው የተገዛው ወይ ኦር ግንባታ ነው የተከናወነው የሚለውን ነገር ቼክ ማድረግና በተለይ ከሚመለከታቸው አካላት ጋር የሚሰራ ነው በተለይ በእነዚህ ስራዎች ላይ ከፌደራል ፖሊስ ጋር በጋራ የመንግስት ግዢና ንብረት አስተዳደርና ማስወገድ አገልግሎት እንዲሁም ደግሞ የኢትዮጵያ ንግድ ስራዎች ኮርፖሬሽን ከሚባል ከፍተኛ ተቋሙን የሚመሩ ኃላፊዎች ይሄንን የስንዴ ጫረታ በውጪ ምንዛሪ 94 ሚሊዮን የአሜሪካን ዶላር አቅርቦ የአንድ ተቋም በልዩነት ከዚህ በታች ያቀረበው አቅራቢ ያለ ያለግባብ ወደ 19 ሚሊዮን የአሜሪካን ዶላር ያለግባብ እንዲከፈል አድርጓል ነው ከዚህም ሌላ ይህ በከፍተኛ ዋጋ ስንዴ ያቀረበው ድርጅት ስንዴውን በባህር ማጓጓዝ ያለበት በኢትዮጵያ የመርከብ ድርጅት መጠቀም ሲገባው ከመርከብ ሊገኝ የነበረውን ወደ 4 ሚሊዮን የአሜሪካን ዶላር በአጠቃላይ ወደ 23 ሚሊዮን 738 ሚሊዮን የአሜሪካን ዶላር ጉዳት እንዲደርስ ከማድረጋቸውም በላይ የዳቦ ዱቄት ጥረት ተከስቶ በመንግስትና በህዝብ ላይ ከፍተኛ ጉዳት እንዲደርስ አድርጓል የሚል ነው አንደኛው በዚህ ተቋም ላይ ተጣራው ሁለተኛው የዚሁ ተቋም ተጠርጣሪዎች ከሌላ አቅራቢዎች ጋር በመመሳጠር ለተለያዩ መንግስት መስሪያ ቤቶች የሚፈጸም የኮምፒውተር ግዢ ሲፈጸም የቴክኒክ ግምገማ ያለፈን ድርጅት ህገወጥ በሆነ ትእዛዝ ያላለፈ ህገወጥ ማነው የቴክኒክ ግምገማውን ያላለፈውን የንግድ ድርጅት ህገወጥ በሆነ ትእዛዝ እንዲያልፍ አድርጎ በመንግስት ላይ ጉዳት እንዲያደርሱ ሁለተኛ ደግሞ ይሄም ኮምፒውተር ወደ ተቋም ተገብቶ በሚሰራበት ጊዜ ስራው efficient ሊሆን አይችልም ምክንያቱም የሚፈልገውና የተገዛው የተለያየ በመሆኑ ማለት ነው ሌላው ከግዢ አዋጅና መመሪያው ውጪ በግዢና ንብረት ማስወገድ አገልግሎት በሚፈቀዱ ከተቋማት የሚፈቀዱ የሚቀርቡ ጥያቄዎችን የሚፈቀደው የተቋም ነው ይሄኛውም አካባቢ በጣም ብዙ አላግባብ የተፈቀዱ ወይ ደግሞ ችግር ያለባቸው መከልከል ሲገባቸው ተፈጸሙ ግዢዎችንና ሌሎች ጥሰቶችን በመርመራው ተካቶ በሁለቱም በቀደም ያነሳቸው የመንግስት የግዢና ንብረት አስተዳደርና የኢትዮጵያ ንግድ ስራዎች ኮርፖሬሽን ላይ ምርመራ ተጣርቶ ኃላፊዎቹ መሆን በቁጥጥር ስር ያሉበትና ተጨማሪ ስራዎችን በመስራት ላይ የምንገኝ ነው ሁለተኛው የውሃ ስራዎች ኮርፖሬሽን በተመለከተ ነው ኮንስትራክሽን ኮርፖሬሽን ነው እናልባት በአሁኑ አጠራር የውሃ ስራዎች ኮንስትራክሽን ኮርፖሬሽን ነው የሚባለው በቀድሞ ስሙ የውሃ ስራዎች ይመስለኛል ይሄም በተቋም ውስጥ በተለያዩ የመንግስት የስራ ኃላፊዎች ላይ ተመድቦ መስራት ላይ ይያሉ እርስ በርሳቸው በመሳጠር ተቋሙ የሚመራበት ቦርድ አለው የቦርዱ ቅር ሳይኖረው እና ከዛም ፍቃድ የሚገቡትን ጉዳዮች ሳስፈቅዱ የብረት ክምችት ታሳቢ ሳያደርጉ ከ58 ሚሊዮን ብር በላይ ያለግባብ የግንባታ ብረት ግዢ እንዲፈጸም ማድረግ በመንግስት ላይ ጉዳት ያደረሱበት ሁኔታ ነው ያለው እንዲሁም ለተቋሙ ከፍተኛ ክሊኒክ የሚያስፈልጉ መሳሪያዎች
لنعمة دانتوشن لمجزات لبوزو تشكر كاريوش يمي أسوال لغوتن ملاواج وشنا كزيگار يتعازي بيزبنا ومجزات بتلاي كفتن ياغودات بمدرس تفصمة باتوني تانو يالو أراتن يو مدانت فاند ايجنسي نو يه مدانت فاند ايجنسي إهيم بأغري توست يمي قزوتن مدانتوشن بتملكته የግዢ መመሪያን በመተላለፍ ከአንድ አግራቢ በቀጥታ በድምሩ የብር 79 ሚሊዮን ብርና 479 ሺ አሜሪካን ዶላር ዋጋ ያላቸውን የመድኃኒት ግዢ በጎጥ እና መመሪያውን መሰረት አድርጎ እንዲሁም በዝቅተኛው ጋር ካሸነፈ አግራቢ ሊገዛ የሚገባውን የመድኃኒት እና የሕክምና መገልገያ ከግዢ መመሪያዎች ከሚፈቅደው ውጪ 92 ሚሊዮን ብር ግዢ እንዲፈጽም በማድረግ መንግስት ላይ ጉዳት ያደረሰበት ነው። ሌላው ግልጽ ጫርታ መውጣት ግዢ መፈጸም ይያልበት በውስን ጫርታ ያ 3 ሚሊዮን እንዲሁም ደግሞ ግልጽ ጫርታ መውጣት ግዢ መግዛት ሲገባቸው ያ 24 ሚሊዮን ዶላር ብር ሚሊዮን ዶላር ዋጋ ያላቸውን የመድኃኒት ግዢ እንዲፈጸም አድርጎ ይሄን በመንግስት ላይ ጉዳት አድርሷል ነው። እንዲሁም የፌደራል መንግስት ግዢና ንብረት አስተዳደር ህግ ከሚፈቅደው ውጪ የመድኃኒት መጋዘን ግንባታ አገልግሎትን ተጨማሪ ማስፋፊያ በሚል ሰበብ ከዋናው ጫራታ በጥፍ በላይ በመክፈል ከ15 ሚሊዮን ብር በላይ በመንግስት ላይ ጉዳት አድርሷል። በአጠቃላይ በአራቱም ተቋማት ከዚህ ወንጀል ጋር በተያያዘ የተደራጀ ምርመራ ቡድን በቂ ማስረጃ፣ የሰው ማስረጃ፣ የሰነድ ማስረጃ ቀደም እንዳልኩኝ በዚህ ወንጀል የሚጠረጠሩ ኃላፊዎችና በተለያዩ ቦታ የሚገኙ ባለሙያዎች ያፈሩትን ንብረት እና በጸረ ሙስና ኮሚሽን ካስመዘገቡት የግል ሀብታቸውን በመለየት አንዳንዶቹ በቀጣይ ዲቴል የሚጣራ ሆኖ አሁን ባለ ማስረጃ ከገቢ በላይ ሀብት ማፍርቶ የተገኙበት ሁኔታ ነው ያለውና አሁን በቤታቸውንም በሚበረበሩበት ጊዜ ከቤታቸውም የተለያዩ የቤት ካርታዎች እና የባንክ አካውንቶች የተገኙበት ሁኔታ ነው ያለው። ይሄ ገና እየተጠናቀረ ባለበት ሁኔታ ስለሆነ አጠቃላይ ወደ 59 በዚህ ወንጀል የተጠረጠሩ የሥራ ኃላፊዎች እና ግብረ አበሮች እና እንዲሁም ባለሀብቶች በቁጥጥር ስር ለማዋል ተችሏል ማለት ነው። ዲቴሉም በኋላ የሚነሱ ነገር ሆኖ እነዚህ ተጠርጣሪዎች የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት ዋና ዳይሬክተር፣ የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ፣ የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት ምክትል ዋና ዳይሬክተሮች፣ የዋ ስራዎች ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ የነበሩ፣ የዋ ስራዎች ኮርፖሬሽን የፕሮጀክት ስራ አስኪያጅ፣ የመድኃኒት ፈንድ ኤጀንሲ ዋና ስራ አስኪያጅ ዳይሬክተር የነበሩ ምክትል ዋና ዳይሬክተር ነበሩ። ሌሎች እነዚህ ተቋማት መካከለኛና ባለሙያዎች በተጨማሪ በጥቅም የተሳሰሩ ግብረ አበሮችና ባለሀብቶች በቁጥጥር ስር ውለዋል። የመጨረሻው ይሄም ገና በቀጣይ የሚጣራ ስራዎች ቢኖሩትም መግለጽ ስላለብን ባለፉት ሁለት ሳምንታት በሀገራችን ላይ ከፍተኛ ሽብር ጥቃት ለመፈጸም ከውጭ ሀገር ካሉት ዓለም አቀፍ የሽብር ቡድን ጋር ተቀናጅቶ የሽብር ጥቃት የሚፈጸም ቦታ በመምረጥ ፎቶ በማንሳት የሽብር ጥቃቱ የሚፈጸምበትን ስልት በመቀየስ የተለያዩ መታወቂያ፣ የውጭ ሀገር ፓስፖርት እና ሌሎች ሰነዶችን በማዘጋጀት በተቀጣይ ጥቃቱን ለመፈጸም በዝግጅት ላይ ያሉ በቁጥጥር ስር ያሉ ተጠርጣሪዎች አሉ። ይሄ ተጨማሪ ምርመራና ወንጀሉም ዓለም አቀፍ ባህሪ ስላለው ግንኙነቱም ከዓለም አቀፍ አሸባሪ ተብሎ ከሚፈረጁ ተቋማት ጋር ግንኙነት ያላቸው በመሆኑ በቀጣይ የሚሰራ ስራ እንዳለ ሆኖ ለብቻው በሌላ ጊዜ ምርመራውና መረጃው በአግባቡ ሲጠናቀር የምንገልጽ ይሆናል። በተለይ ለዚህ ስራ የብሔራዊ መረጃና ደህንነት አገልግሎት ጋር የተሰራ ነው። የሽብር ቢፈጸም በአገራችን ላይ ሊደርስ የነበረው ጉዳትና መጠኑ አሁን መገመት የማያስችል ሁኔታ ላይ ነው። ምክንያቱም
በእጃቸው የተገኘው ማስረጃዎችና የተሰበሰቡ ፎቶግራፎችና ሽብሩ ሊፈጸምባቸው የታቀዱ ቦታዎች ከፍተኛ ህዝብ የሚሰበሰብበት የስብሰባ አዳራሾች እና ማዕከሎችን ታርጌት አድርጎ ለመፈጸም የተዘጋጀ በመሆኑ በተለይ ብሔራዊ መረጃና ደህንነት ሌት ተቀን በመስራት ሀገራችንን ከጥቃት ታድጓል የሚል ነው። በዚህ አጋጣሚ ባለሙያዎችንም ይህንን ስራ የሰሩትንም እና ህብረተሰቡን በዚህ ተሳትፎ ለማድረግ አደጋው ከመድረሱ በፊት ለመከላከል የተቻለበት ሁኔታ ነው ያለው። እንግዲህ እንደዚህ አይነት ጥቃቶች እንዳይከሰቱ በቀጣይ ህብረተሰቡ ከመንግስት ጎን በመሆን ስራውን እንዲሰራ በዚህ ጥሪ ለማስተላለፍ ፈልጋለሁ። አመሰግናለሁ። ምናልባት የሚነሱ ጥያቄዎችና አስተያየቶች ካሉ ለተወሰነ ሰው እድል ሰጥ ይችላል። እሺ፣ አንድ ሁለት ለህግ ማቅረብና የህግ በላይነቱን ማረጋገጥ ነው። ከዛም ባለፈ ደግሞ ፖለቲካ አሳሰቡን ወይ ደግሞ ፖለቲካ አላማውን በማራመዱ ብቻ እኔም አልፈልገው ፖለቲካ አሳሰብና አላማ ስላራመደ የማንከስበትና ማንጠይቅበት ሂደት መኖር የለበትም። ወንጀል እስካልፈጸመ ድረስ የፖለቲካ ስራውን መስራት በህገ መንግስቱ የተፈቀደና በዛ የሚሄድ ነው። ግን እዛ ውስጥ ህገወጥነትንና ህጋዊን ነገር ተቀላቅለው የሚፈጸሙበት ሁኔታ ስላለ ይሄን ለይተን በተለይ ቅድም እንዳልኩኝ ዋነኛ የሚባሉት አካላት ላይ እርምጃ የምንወስድበትና ማስረጃ ማሰባሰብ ያለንበት ሁኔታ ነው ያለው። በተለይ የጥላቻና የሐሰተኛ ማስረጃ ዜናዎችን ወይ ደግሞ ንግግሮችን የሚያሰራጩትን በተመለከተ ጉዳይ ከሚመለከታቸው ዓለም አቀፍ ተቋማትም ጋር አስፈላጊውን ግንኙነት እያደረግን በተለይ የሐሰት ወሬዎችን እና ብሔርን ከብሔር ከሃይማኖት እና የመሳሰሉትን የሚያሰራጩት ላይ እርምጃ ለመውሰድ ዝግጅት እያደረግንበት ነው። ህጉ እንደጸደቀ ወደዛ የምንገባ ነው። ቅድም ያልኩትን በማይጋፋና በማይቃረን መልኩ ወደዛ እንሄዳለን። ግን ማሰር ብቻውን በቂ አይደለም። ህብረተሰቡም በእነዚህ ሂደት የምንከተል ከሆነ ሀገርም የመፍረስና ዜሮ ወደ ሆን ደረጃ የምንገባበት ስለሆነ ከዚህ ራሳችንን በመቆጠብ እንደዚህ አይነት ሁኔታ የምንሳተፍን አካላት ከዚህ የሚገኝ ትርፍ የለም። የፖለቲካ ስራውን ለመስራት ብዙ የሚያስቸግሩ ነገር ባሌለበት ሁኔታ ያንን አማራጭ መከተል ተገቢ ስላልሆነ መንግስትም ደግሞ የመንግስት እርምጃውን መውሰዱ የማይቀር በመሆኑ ወደዛ መገባቱ ጥሩ አይደለም የሚለውን ነገር ለማንሳት ነው። ሌላው ከጤፍ ጋር ታይዞ ጤፍን በተመለከተ እንደተባለው ስራው ረጅም ጊዜ ተወስዷል። ከኛ ሀገር ከወጣና የጤፍ ባለቤትነት ከአውሮፓ ሀገር ካስመዘገቡ ድርጅቶችን በመለየት ህጉን ጥናቱን በማድረግና የምንጠይቅበት የትኛው የህግ ማዕቀፍ ነው የሚለውን ነገር ጥናት በማድረግ የተሰራ ስራ አለ። አሁን ኦልሞስት ስራውን አጠናቀን ክስ ለመስረት በዝግጅት ላይ ነው ያለ ነው። ለዚያ የሚያስፈልጉ የፋይናንስ ስራዎችን በማፈላለግ በአጭር ጊዜ ውስጥ ክስ የምንመሰረትበት ነው። ይሄ ጤፍ ጉዳይ የአንድ ተቋም ሳይሆን የብዙ ተቋማት እጅ ያለበት በመሆኑ ይህንንም በአጭር ጊዜ ውስጥ ወደዚያ የምንገባበት ነው። የሰብአዊ መብት ጥሰት የተጠረጠሩ ይሁን ሌሎችን በተመለከተ በተለይ ቅድም ያነሳናቸው በተለያዩ ቦታ በተፈጸሙ የግጭቶችና ብጥብጦች መነሻ በቁጥጥር ስር ያልዋሉ ሰዎች አሉ። ይህንም የራሱን እቅድ አዘጋጅተን እየሰራን ያለንበት ነው። ግን በእቅዳችንም ላይ እንዳስቀመጥ ነው በአንዳንድ ቦታዎች ላይ በቁጥጥር ስር ያዋልናቸው አሉ፣ የቀሩም አሉ። ይሄን የተወሰኑት ከሀገር ውጭ የሚገኙ የተወሰኑት ደግሞ ተደብቆ የሚገኙ በመሆኑ የራሱን የቻለ ቲም በማዋቀር ራሱን የቻለ እቅድ በማዘጋጀት አሁን ወደ ስራ የተገባበት ነው። እንደተባለው ቁጥሩ አንዳንድ ቦታ ላይ በርከት ይላል፣ አንዳንድ ቦታ ላይ ደግሞ አነስ የሚልበት አለ። እስከተጠረጠረ ድረስ ወደ ህግ ማቅረቡ ተገቢ ነው። ይህም ሳይሆን ስቀር ደግሞ ባሌለበትም ክስ መመስረት የሚቻልበት የህግ ማዕቀፍ አለ። የህግ ማዕቀፍ አለን ማለት ነው። ይሄ ተጠርጣሪው ነው የሚጎዳው። ምክንያቱም በህግ እስከተጠረጠረ ድረስ በህግ ፊት ቀርቦ ራሱንም ተከላክሎ በህግ ሂደቱ ውስጥ ቢያልፍ ተጠቃሚ የሚሆነው እሱ ስለከሰስን አይደለም እናስቀጣው። በሂደት እሱን ነጻ ሊያደርጉ የሚችል ማስረጃዎችን ወይ መረጃዎች በእጁ ሊገኝ ስለሚችል
ጠቃሚ ስለሚሆን በዚህ ሂደት ውስጥ ያለና ማራጆች በሙሉ ተወስደን ክስ የመስረንትባቸው አለ ባለሉበትም የተወሰኑትም ደግሞ በቁጥጥር ስር ለማዋል የራሱን የቻለ ስራ እየሰራን ያለንበት ሁኔታ ነው ያለው።